በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በአርባና በሰማንያ ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምእመናን፣ ምእመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖሩን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለን። እግዚአብሔር የሰጠን የትምህርታችን ርዕስ የአንደበት የሚል ይሆናል። የያዕቆብ መልእክት ምዕራፍ 3 ከቁጥር 3 እስከ 9 ያለውን ኃይለ ቃል ነው ዛሬ ለማየት የምንሞክረው። መጽሐፉን አንድ ጊዜ አነብላችኋለሁ። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ሥጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ንፋስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በትላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል! አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ሥጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል። የአራዊትና የወፎች የተንቀሳቃሾችና በባሕር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርተዋል። ነገር ግን አንደበቱን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣል። ወንድሞች ሆይ ይህ ሊሆን አይገባም ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ሕልውናው እንዲሰማን ቅዱስ ፈቃዱ ይሆንልን። ዛሬ መንፈስ ቅዱስን አጋዥ አድርገን ስለ አንደበት ኃይል ነው የምንነጋገረው። አንደበት ትልቅ የሆነ ኃይል አለው። አንደበት ትልቅ የሆነ አቅም አለው። ብዙ ሰዎች በአንደበት ኃይል የተሰበሰበውን በትነዋል፣ በአንጻሩ ደግሞ የተበተነውን መሰብሰብ ችለዋል። በአንደበት ያዳኑ፣ በአንደበት የገደሉ፣ በአንደበት ያጽናኑ፣ በአንደበት የሰበሩ፣ በአንደበት ከገደል የመለሱ፣ በአንደበት ወደ ገደል የመሩ ብዙ ሰዎች አሉ። ለምን ስንል አንደበት ትልቅ የሆነ ኃይል ስላለው ነው። መምህራነ ወንጌል፣ ሰባኪያን፣ ሊቃውንቱ ሁሉ፣ ነገሥታቱ፣ የሃይማኖት አባቶች ሁሉ አርሰውና ቆፍረው እንዳይመስሏችሁ ብዙ ሰው ያስከተሉት በአንደበት ኃይል ነው። አንደበት ኃይል ስላለው በሁለቱም መንገድ ልንጠቀምበት እንችላለን። በክፉም መንገድ በመልካሙም መንገድ ልንጠቀምበት እንችላለን። ስለዚህ በዚህ ትምህርት ዛሬ እንደ እግዚአብሔር ፈቃድ የምናየው ለአንደበታችን ጥንቃቄ እንድናደርግ፣ ይሄ ብቻ አይደለም፣ በጥንቃቄም ስለማንችለው ሁል ጊዜ ስለ አንደበታችን እንድንጸልይ ነው ትምህርቱን የምንማረው። በሀገራችን አንድ አባባል አለ። አፍ ያለው ካፋፍ ነው ላዩም ታችም ገደል ይባላል። አፍ ያለው ካፋፍ ነው ላዩም ታችም ገደል። አፍን ካያችሁት በሁለቱም አቅጣጫ ገደል ነው። ከፊት ገደል ነው፣ ከኋላም ደግሞ ጉሮሮ ገደል ነው። አፋፍ ላይ የሚሄድ ሰው፣ በገደል ጫፍ ላይ የሚሄድ ሰው ደግሞ ካያችሁ ተጠንቅቆ ነው፣ አለበለዚያ መውደቅ አለ።
ወድቆም መሰበራል። ስለዚህ አንደበት ያለን ሰዎች ልክ በገደል በአፋፍ ጫፍ ላይ እንደሚወድ ሰው ሁሉ ጊዜ ስለ አንደበታችን በእውነት ለነጠነቀቅ ይገባል። ይሄንን ትምርትም የምንማረው ለዛ ነው። ከቃለ የተነሳ ተጸርቃለ፣ ከቃለ የተነሳ ተኮነናል ስለሚል አንደበት የህይወታችንና የሞታችን አቅጣጫ መሪ ነው። ግድ ስለ አንደበት መማር ያስፈልጋል። ያዕቆብ መልእክት ምዕራፍ 3 ስለ አንደበት ኃይል የሚናገር ነው። ክፍሉን ሲጀምር ምን ይላል? እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን ስጋቸውንም ሁሉ እንመራለን ይላል። እዚህ ጋር አንደበትን በፈረስ ልጓም ነው ቅዱስ ያዕቆብ ሲመስለው ምናየው። ፈረስ የኃይል መገለጫ ነው። ፈረስ የጉልበት መገለጫ ነው። መኪና እንኳን ለመግዛት ስንጠይቅ ይሄን ያህል የፈረስ ጉልበት ይሉናል። ለምን ስንል ፈረስ ትልቅ የሆነ ኃይል ወይም ጉልበት ስላለው። ፈረስ ምንም ጉልበት ቢኖረው ምንም ኃይል ቢኖረው ግን በትንሽ ልጓም ይመራል ወይም ይገራል። ሰውነታችንንም እንደ ትልቅ ኃይል ብንቆጥረው ይሄ ኃይል የሚገራው የሚመራው ወደ ተፈለገበት አቅጣጫ የሚፈሰው ባንደበት ኃይል ነው። እንደምናውቀው ኃይልን በአግባቡ ከተጠቀምንበት ትልልቅ የሆኑ ኃይሎችን እኮ ያንቀሳቅሳል። ለምሳሌ ኒውክለርን ብናስብ ትልቅ ኃይል አለው። በአግባቡ ሰዎች ከተጠቀሙበት ትላልቅ ነገሮችን ያንቀሳቅሳል። ግን ኃላፊነት በማይሰማቸው መንግስታት እጅ ከወደቀ ምናልባት ከዚህ በፊት ሰምተነው የማናቀውን አይተነው የማናቀውን መከራ ሊያመጣ ይችላል። የሰውነታችንም ኃይል ልክ እንደዛ ነው ወገኖች። ይሄ ኃይል ግን የሚገራው ባንደበት ነው። ለዛ ነው ፈረስንና ልጓምን እያነሳ ቅዱስ ያዕቆብ የሚናገረው። ይሄ ብቻ አይደለም፣ መርከብንም ያነሳል። መርከቦች ይላል፣ እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃዱ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይወሰዳሉ። በጣም ግዙፍ የሆኑ መርከቦች እንዳሉ እንሰማለን። አንድ ቀበሌ የሚያክል መርከብ እንዳለ፣ ስቴዲየም የሚያክል መርከብ እንዳለ በየሚዲያው እንሰማለን። መርከብ እንዲሁ ምንም ግዙፍ ቢሆንም በነፋስ ቢነዳም ግን በትንሽ መቅዘፊያ ወይም መሪ ወደሚፈለግበት አቅጣጫ መውሰድ ይቻላል። አንደበታችንም ወገኖቼ የሐሳባችን፣ የእቅዳችን፣ የተግባራችን፣ የራእያችን አቅጣጫ መሪ ነው። ብዙ ሰው የሚናገረውን ነው የሚያሸንፈው። ብዙ ሰው የሚናገረውን ነው የሚወርሰው፣ ድል የሚያደርገው። ለዛ ነው በመዝሙረ ዳዊት እግዚአብሔር አምላካችን ምን ይላል? በመዝሙረ ዳዊት መዝሙር 80 ቁጥር 10 ላይ ከግብጽ ምድር ያወጣሁ እኔ እግዚአብሔር አምላክ ነኝና አፍህን አስፋ እሞላዋለሁ የሚል ቃል አለ። አፍህን አስፋ እሞላዋለሁ። ብዙ ጊዜ ጉርሻ የሚያገርሱ ሰዎች ካያችሁ ሰውየው በደንብ አፉን መክፈት የሚችል ከሆነ በሰውየው አፍ መጠን ጉርሻውን ይጠቀልሉታል። በአንጻሩ ደግሞ አፉን ለመክፈት የሚያፍር ከሆነ አፉ ጠባብ ከሆነ በዛው ልክ ጉርሻው ያንሳል። እግዚአብሔርም በረከቱን የሚጠቀልለው ጸጋውን የሚጠቀልለው አፋችን በተከፈተበት መጠን ነው። አንድ ሰው ብቻ ማጽናናቱን የምፈልገው ካላችሁ ያው ያንኑ የተናገራችሁትን ታደርጋላችሁ። ግን ብዙዎችን ማጽናናት እፈልጋለሁ፣ ለብዙ ሰዎች መፍትሄ ሰጪ መሆን እፈልጋለሁ ካላችሁ እግዚአብሔር ያንደበታችሁን ቃል ያወርሳችኋል። አንድ ሰው ብቻ ነው ማዳን የምፈልገው ወደ እግዚአብሔር ማቅረብ የምፈልገው ካላችሁ ያንኑ ታደርጋላችሁ። ግን ብዙዎችን ወደ እግዚአብሔር ማቅረብ እፈልጋለሁ ብላችሁ የምትናገሩ የምታስቡ ከሆነ እግዚአብሔር ያንን የሚያወርስ ጌታ ነው። ስሙ የተመሰገነ ይሁን። ምክንያቱም አንደበት የሐሳባችን የተግባራችን ምን ስለሆነ አቅጣጫ መሪ ስለሆነ ይህንን ይናገርና ቅዱስ ያዕቆብ ዝቅ ብሎ ደግሞ ምን ይላል? እንዲሁ አንደበት ደግሞ ትንሽ ብልት ሆኖ በተላላቅ ነገር ይመካል። አንደበት ይመካል።
አንደበት ይታበያል። ደግሞ እኮ ተናግሮ የሚመጣውን ውጤት በውጭ ሆኖ መቀበል አይችልም። ጥርስ የሚባል አጥር አለ፣ እዛ ውስጥ ገብቶ ይደበቃል። ከንፈር የሚባል መጎናጸፊያ አለ፣ እዛ ውስጥ ገብቶ ይደበቃል። አንደበት በተናገረው ራስ ይመታል። አንደበት በተናገረው ጀርባ ይገረፋል፣ እግር ይሰበራል፣ ይመካል፣ ይታበያል። የሚመጣውን ውጤት ግን መቀበል አይችልም። ለዛ ነው ዝቅ ብሎ ያዕቆብ ምን ይላል? እነሆ ትንሽ እሳት እንዴት ያለ ትልቅ ጫካን ያቃጥላል። እሳት ምንም ትንሽ ቢሆንም ግን ብዙ ጫካዎችን ማቃጠል ይችላል። አንደበትም በሰውነታችን መካከል ትንሽ ቢሆንም ግን ብዙ ውጤቶችን ሊያበላሽ ይችላል፣ ሊሰብር ይችላል ወገኖች። ስለዚህ ለአንደበት መጠንቀቅ ያስፈልጋል። ይህን ይልና አንደበት እሳት ነው ይላል። አንደበት ምንድን ነው? አንደበት እሳት ነው። እሳት ሁሉን ያቃጥላል። እሳት ሁሉን ያጠፋል። እሳት ገደብ የለውም። እሳት ማብቂያ የለውም። እሳት መጀመሪያ ደረቁን ያቃጥላል፣ ከዛ በኋላ ደግሞ እርጥቡን አድርቆ የሚያቃጥል ነው። ይሄው አንዱ እሳት ደግሞ ምግብን ያበስላል። አንዱ እሳት ምግብን ከጀርም ያጸዳል። አንዱ እሳት ለብርሃንና ለሙቀት ይሆናል ወገኖች። ለዛ ነው አንደበት እሳት ነው የሚለው። በአንዱ አንደበት የሚዘምሩ፣ በአንዱ አንደበት የሚዘፍኑ፣ በአንዱ አንደበት እግዚአብሔርን የሚያመሰግኑ የሚባርኩ፣ በዛው አንደበት ደግሞ ሰዎችን የሚረግሙ፣ በአንዱ አንደበት የፍቅር ቃል የሚናገሩ፣ በአንዱ አንደበት ደግሞ የጥላቻን ቃል የሚዘሩ ብዙ ሰዎች አሉ። ለዛ ነው ቅዱስ ያዕቆብ አንደበት ምንድን ነው? እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ልክ ነው። አንድ የከብት መንጋን ካያችሁ ወይም በረትን ካያችሁ፣ በበረቱ ውስጥ አንድ ከብት ከፋነነ ካስቸገረ ሙሉ በረቱ ነው የሚናጠው። አንደበትም ልክ እንደዚህ ነው። በሰውነታችን መካከል አንደበት አመፀኛ ሲሆን ወገኖች፣ ታመን ነው የምንውለው። ዛሬ ምኑኜ ነው ይህንን ቃል የተናገርኩት? ምን አለ ዛሬ አንደበቴ ዱዳ ቢሆን የምንልበት እኮ ጊዜ አለ። የምንደነግጥበት ጊዜ አለ። ሳናስበው ውልቅ እያለ የሚወጣ ክፉ ቃል አለ። ለምን ስንል አንደበት ምን ስለሆነ? አመፀኛ ስለሆነ። ብዙዎች ተናግረው ክፉ ቃል ወጥቷቸው ግን በሰላም አይተኙ፣ ግድግዳ እየደበደቡ የሚያድሩ አሉ። ራሳቸውን እየመቱ እየወቀሱ የሚያድሩ አሉ። ለምን? አንደበት አመፀኛ ስለሆነ። ስጋን ሁሉ ያረክሳልና ይላል። ስጋን ሁሉ ያሳድፋልና ጌታችንም ተናግሮታል። በማቴዎስ ወንጌል ምዕራፍ 15 ቁጥር 11 ላይ አይሁድ አንድ ልማድ ነበራቸው። ከውጭ ወደ ቤት ሲገቡ፣ ገበያም ሂደው ሲመለሱ ሰውነታቸውን የመታጠብ እጃቸውን ታጥቦ የመብላት ልማድ ነበራቸው። እጃቸውን መታጠባቸው፣ ንጽህናቸውን መጠበቃቸው ክፋት አይደለም። ግን ችግሩ ምንድን ነው? እጁን ሳይታጠብ የሚበላ ሰውነቱ ይረክሳል ብለው ያስቡ ነበረ። ለዛ ነው ወደ ጌታችን ተጠግተው ደቀ መዛሙርት የአባቶቻችንን ወግ ትተዋል፣ እንዴት እጆቻቸውን ሳይታጠቡ ይበላሉ አሉት። እሱ ግን መልሶ ምን አለ? ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። ሳንታጠብ በመብላት አይደለም ሰውነት የሚረክሰው፣ ወደ አፍ የሚገባ አይደለም ሰውነትን የሚያረክሰው። ሰውን የሚያረክሰው ከአፍ የሚወጣ የስድብ ቃል፣ የዝሙት ቋንቋ፣ የሽንገላ ቋንቋ፣ እሱ ነው ሰውነትን የሚያረክሰው ብሎ መልሶላቸዋል። ለዛ ነው ያዕቆብ ሰውነትንም ያሳድፋል ያለው። ወገኖቼ ዛሬ ብዙ ሰዎች እግዚአብሔርን በስድብ እናገለግላለን የሚሉ አሉ። ስድብ ግን ሰውነትን ያረክሳል ወገኖቼ። የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ እኮ የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር በሙሴ ሥጋ በተከራከረ ጊዜ
ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገረው አልደፈረም ይላል። እንደ ዲያብሎስ የተዋረደ የወደቀ ባንም የለም። ግን ቅዱስ ሚካኤል ዲያብሎስን እንኳን አልሰደበውም። ለምን? ስድብ ህሊናን ስለሚያረክስ፣ ስድብ ማንነትን ስለሚያረክስ። ወገኖች፣ እግዚአብሔር የሚከብረው በስድብ አይደለም። እሱ የሚከብረው በእውነት ነው። እግዚአብሔር የሚከብረው በጽድቅ ነው ወገኖች። ስለዚህ ያዕቆብ ሰውነትን ያሳድፋል ካለ በኋላ የፍጥረትንም ሩጫ ያቃጥላል። ምን ማለቱ ነው? ይገድባል። ብዙ ሰዎች ለሀገር የሚጠቅም ለቤተ ክርስቲያን የሚጠቅም ለትውልድ የሚጠቅም ራእይ ይዘው ሲነሱ፣ ሐሳብ ይዘው ሲነሱ፣ እቅድ ይዘው ሲነሱ ቁጭ የሚደረጉት በምንድን ነው ስንል በአንደበት ኃይል ነው። መልካሙን በሚያከፉ ማሩን በሚያመሩ ወተቱን በሚያጠቁሩ አመፀኞች ብዙ ሰዎች ወደ ኋላ ተመልሰዋል። ብዙ ሰዎች ራያቸውን ጥለዋል። ሐሳባቸው ተኮላሽቷል። ለዛ ነው ያዕቆብ የፍጥረትንም ሩጫ ይገድባል የሚለው። ይሄ ብቻ አይደለም፣ በገሃነምም ይቃጠላል። ራእይን የሚመቱ ትውልዱን የሚገድሉ መልካሙን የሚያከፉ እነዚህ ሰዎች መጨረሻቸው እንደማያምር ወደ ገሃነምም እንደሚጣሉ መጽሐፍ ቅዱስ ይነግረናል። እግዚአብሔር ከዚህ ይሰውረን በእውነት። ታዲያ ቁጥር 7 ላይ የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል፣ ነገር ግን አንደበቱን ሊገራ የሚችል ማንም የለም ይላል። በምድር ላይ ያሉት ፍጥረታት፣ ሰማይ አዕዋፋት፣ የባህር አሳዎች፣ የምድር አራዊት ሁሉ ሰው እንዲገዛቸው እንዲገራቸው ከእግዚአብሔር ተፈቅዷል፣ ስልጣንም ተሰጥቷል። ሁሉን የሚገዛ በምድር ላይ ያለውን ሁሉ የሚቆጣጠር የሰው ልጅ ግን አንደበቱን መግራት እንደማይችል ነው ቅዱስ ያዕቆብ እየተናገረ ያለው። እናያለን። ሩቅ አገር ሂደው አውሬውን አላምደው አብረው ፎቶ ተነስተው ቪዲዮ ተቀርጸው ለዓለም የሚያሳዩ ብዙ ሰዎች አሉ፣ አይተናል ወገኖች። ሩቅ አገር ሂደው አውሬውን ያላመዱ ሰዎች ግን አጠገባቸው ያለውን አንደበታቸውን መግራት አልቻሉ። ፍጥረትን የሚገዛ የሚገራ አንደበቱን ግን መግራት እንደማይችል ያዕቆብ እየተናገረ ነው። አያችሁ። ስለዚህ መፍትሄው ምንድን ነው? ምን እናድርግ ካለን መጸለይ ነው። ቅዱሳን ሁሉ ስለ አንደበታቸው እኮ ጸለየዋል። ቅዱስ ዳዊት በመዝሙሩ መዝሙር 140 ቁጥር 3 ላይ አቤቱ ለአፌ ጠባቂ አኑር የከንፈሮቼንም መዝጊያ አንተ ጠብቅ ይላል። ስለዚህ ሁል ጊዜ ጌታ ሆይ አንደበቴን ጠብቅልኝ፣ በአንደበቴ ሰዎችን እንዳልስብር፣ የሰው ልብ እንዳላደማ እባክህ ጠብቅልኝ ልንለው ይገባል። እኛ ምንለው ነገር አለ መቼም፣ እኔ አንደበቴ ይናገር እንጂ ሆዴ ባዶ ነው እንላለን። ግን ወገኖች፣ ጥይትም እኮ ከተተኮሰ በኋላ ቀላው ባዶ ይሆናል። ያ የተተኮሰው ግን ሂዶ ሰው ይገድላል። አንደበትም ልክ እንደዛ ነው። ደግሞ ጌታም ተናግሯል በማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። ስለሚናገሩት ቃል ሰዎች ይጠየቃሉ። ስለዚህ መጠንቀቅ ያስፈልጋል። የሀገራችንም ሰው ዱላ የሰበረው ይጠገናል፣ ለአንደበት የተሰበረው ግን እግዚአብሔር ካልጠገነው በዛው ተሰብሮ ይቀራል ይላል። ስለዚህ ለአንደበት ወገኖች መጠንቀቅ ያስፈልጋል። ቁጥር 8 ላይ እንዲህ ይላል፣ የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንዳፍ በረከትና መርገም ይወጣል። ወንድሞች ሆይ ይሄ ሊሆን አይገባም ይላል። አንደበትን ምን አረዚህ ጋር ያደረጉ መርዝ ሰው ይገድላላ። ምናልባት ከዚህ ስንወጣ በጥይት የሚገዳደዱ ሰዎችን ላናይ እንችላለን። በአንደበት መርዝነት፣ በአንደበት ጥይት ግን የሚገዳደሉ ሞልተዋል ወገኖች። ለዛ ነው መርዝ የሚለው። ቀጥሎስ ወላዋይ ይለዋል። ለምን? በአንዱ አንደበት
እግዚአብሔር እንባርካለን። ባንዱ አንደበት ደግሞ እንደ እግዚአብሔር ምሳሌ የተፈጠረውን የሰው ልጅ እንረግማለን። ካንድ አፍ በረከትና መርገም ይወጣል። ይሄ ሊሆን አይገባም ይላል ነው ወገኖች። ምንጩ አንድ ከሆነ ወራጁም አንድ ሊሆን ይገባል። የውሃው አይነትም አንድ ሊሆን ይገባል ይላል ነው ያይከው። የሰውነታችንን ክፍል ካያችሁ ሁለት እጅ አለን፣ ሁለት እግር አለን፣ ሁለት አይን አለን፣ ሁለት ጆሮ አለን፣ ሁለት ያፍንጫ ቀዳዳ አለን። አንድ ግን አንደበት አለን ወገኖች። ለምን? ሁል ጊዜ በዚህ በአንዱ አንደበት በጎ የሆነውን መልካም የሆነውን እንደ እግዚአብሔር ሐሳብ የሆነውን ቃል እንድንናገር ነው ወገኖች። ታዲያ መፍትሄው ምን ይሻላል? ምንድን ነው? ዝም እንበል? በቃ እንናገር? ቀኑን ሙሉ ባርምሞ እንዋል? ምንድን ነው መፍትሄው ካለ ልምምድ አለ። ጽድቅ ልምምድ ነው። ለምሳሌ ዛፍን ይዩ። በአንድ ቀን ተተክሎ በአንድ ቀን ጸድቆ በአንድ ቀን ፍሬ የሚሰጥ ዛፍ የለም። መጽደቅ እድገት አለው። እኛን እንኳን ብናይ እዚህ የደረስነው ብዙ ልብስ ጨርሰን ብዙ ምግብ በልተን ነው። የገዛ ማህረቡን አጥቦ የማያውቅ ሰው በአንድ የተነስቶ ብርድ ልብሱን ልጠብ ቢል እጁ ይሰበራል። ልምምድ ያስፈልጋል። ስለዚህ የአንደበት ልምምዱ ምንድን ነው? የአንደበት ዳዴው ምንድን ነው ካለን የመጀመሪያው ምስጋና። ሁልጊዜ አመስግኑ። ከአንደበታችሁ ሁልጊዜ ምስጋና ቃል ይሰማ። እግዚአብሔርንና ሰዎችን አመስግኑ። እግዚአብሔር ስለዋለላችሁ ለታ ስላደረገላችሁ ስለሚያደርግላችሁ ነገር አመስግኑት። ሰዎችም በኑሯችን የሚከፍሉልን ዋጋዎች አሉ ወገኖች። ቅዱስ ዳዊት ለቅኖች ምስጋና ይገባል እንዳለ፣ ቅዱስ ጳውሎስም በጎ ለሰሩ ምስጋና ክብር ይገባቸዋል እንዳለ፣ ዋጋ መስጠት ማመስገን ይገባል ወገኖች። ይሄ የአንደበት ኃይሉ ነው። የአንደበት ልምምዱ ነው። እግዚአብሔር ላደረግኩላችሁ ነገር ክፈሉ አላለም። በክፍያም አንችለውም። እንኳን እግዚአብሔርን የእናትን ውለታ እኮ መክፈል አንችልም። እሱ አመስግኑ ነው። አመስግኑ። ምስጋናውም ለውለታው ክፍያ ሳይሆን ለውለታው መታሰቢያ ነው። ጌታ ሆይ ስለ ረዳኸኝ አመሰግናለሁ፣ ስለ ደረስክልኝ አመሰግናለሁ፣ በገባኝም ባልገባኝም ነገር ሁሉ ከኔ ጋር ስለሆንክ፣ አንተ ባወቅከው መንገድ ስለመራኸኝ አመሰግናለሁ ማለት ይሄ የአንደበት ኃይል ነው ወገኖች። ይሄ ብቻ አይደለም። እባክህ ወንድሜ፣ እባክሽ እህቴ የሚለውን ቃል መጠቀም፣ ይህም የአንደበት ልምምድ ነው። ምክንያቱም ሰዎች የምናስፈቅዳቸው እንጂ የምናስገድዳቸው አይደለም። የሰው ልጅ የምንመራው እንጂ የምንነዳው፣ የምናስፈቅደው እንጂ የምናስገብረው አይደለም። ስለዚህ ነፃነቱን የምንገልጥበት ቃል ምንድን ነው? እባክህ ወንድሜ፣ እባክሽ እህቴ የሚለው ነው። በሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊው ጃንደረባን ስናይ፣ ኢትዮጵያዊው ጃንደረባ ትንቢተ ኢሳይያስን እያነበበ ሄር ነበርና የሚያነበው ክፍል አልገባውም። ፊልጶስም ተጠግቶ የምታነበውን ታስተውለዋለህን ብሎ ጠየቀው። በዛ ጊዜ ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህንን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ ብሎ ጠየቀው። እባክህ አያችሁ፣ እባክህ የሚለው ቃል ሰዎችን የምታከብሩበት መንገድ ነው። የሰው ልጅ ክቡር ነው። በስላሴ አርያና አምሳሌ የተፈጠረ ክርስቶስ ደሙን ጠብ ያደረገለት ፍጥረት ነው። ሰውን ማክበር እግዚአብሔርን ማክበር፣ ሰውን ማክበር ስለ ሰው ልጅ የፈሰሰውን የክርስቶስን ደም ማክበር ነው። ስለዚህ ከሰዎች ጋር ባላችሁ ግንኙነት እባክህ ወንድሜ፣ እባክሽ እህቴ እያላችሁ ቃሉን መጠቀም። ይህ ብቻ አይደለም፣ ይቅርታ ይቅርታ መጠየቅ። መቼም እናጠፋለን፣ እንበድላለን። የትም ብትሄዱ ጥሩ ሰው እንጂ ፍጹም ሰው አታገኙም ወገኖች። አባቶቻችንም ለዛ ነው ሰው ሆኖ የማይበድል እንጨቱን የማይጭስ የለም ይላሉ። ስለዚህ በምናጠፋው ጥፋት ሁሉ ራሳችንን ተጠያቂ አድርገን ይቅርታ ልንጠይቅ ይገባል ወገኖች። አዎ ይቅርታ ስንጠይቅ ራሳችንንም እኮ ይቅር እንደማለት ነው። ይህ አንደበት ኃይል ነው። መጽሐፍ ቅዱስም ምን ይላል? በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 32 ላይ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር እኛን ይቅር ያለን ልጁን አይቶ ነው። በመስቀል ላይ ደሙን ያፈሰሰውን የልጁን መከራ አይቶ እኛን ይቅር አለን።
እሱ ልጁን አይቶ ይቅር እንዳለ እኛም ደግሞ በመስቀል ላይ ይዋለውን ጌታ አይተን ይቅር እንድንባባል ቅዱስ ጳውሎስ እየጋበዘን ነው። መታያየው እሱ ነው። ይቅር የምንባባልበት መንገዱ እርሱ ነው ወገኖች። በሀገራችን ሰው ድንጋይ ተሸክሙ ታረቁልኝ ይላል። ክርስቶስን መስቀል ተሸክሙ ታረቁልኝ የሚል የይቅርታ አባት ነው። ስሙ የተመሰገነ ይሁን። በእውነት ችግሩኛ ይቅርታ መጠየቅ አልሆነልንም። እንጠለዋለን ቃሉን ራሱ። እንደውም ትንሽ እንግሊዘኛው ይሻለናል። ግን ይቅርታ መጠየቅ ያስፈልጋል። በሀገራችን ሰው በእንስሳ እንኳን እኮ ቂም ሲይዝ እናያለን። በላም ቂም ይዘው ያሳረዱ፣ በውሻ ቂም ይዘው ሲያስገድሉ አይተናል ወገኖች። እግዚአብሔር ግን ይህንን አይወደውም ወገኖች። ከነ ቂማችን መሞት የለብንም። ይሄ ብቻ አይደለም። አሁንም እግዚአብሔር ከፈቀደ ማለት አንድ ነገር ስታስቡ ስራም ሊሆን ይችላል፣ ራእይና አቅር ሊሆንም ይችላል። ብቻ አንድ ነገር ስታስቡ እግዚአብሔር ከፈቀደ ይሄንን ወይም ያንን አድርጋለሁ ማለት ይሄ የአንደበት አይለው። ምክንያቱም እግዚአብሔር ካልፈቀደ የምንሰጠውም የምንቀበለውም ነገር የለም። የተሰበረውን የምንጠግነው፣ የወደቀውን የምናነሳው፣ ባሰብነው የምንውለው፣ በሰጠነው የምንመረቀው ማን ሲፈቅር ነው? እግዚአብሔር ሲፈቅር ነው ወገኖች። በሰላም ወጥተን በደስታ የምንገባው እግዚአብሔር ሲፈቅር ነው። ወልደን የምንስመው፣ ዘርተን የምንቅመው፣ ተምረን በእውቀት ጎዳና መጓዝ የምንችለው ማን ሲፈቅር ነው? እግዚአብሔር ሲፈቅር ነው ወገኖች። ስለዚህ እግዚአብሔር ከፈቀደ ይህን አደርጋለሁ ማለት የአንደበት ኃይል ነው። እኛ ብዙ ጊዜ እግዚአብሔር ከፈቀደ ነገ እንገናኛለን ብለን ከሰዎች ጋር ስንነጋገር በቃ ልትቀር ፈልገ ነው እንላለን። ግን እኮ አይሆንም ወገኖች። እሱ ካልፈቀደ አይደለም መገናኘት መቀጣጠርም አይቻልም። ያዕቆብ ምን ይላል? በዚሁ ክፍል ላይ ያዕቆብ መልእክት ምዕራፍ 4 ቁጥር 13 ላይ ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ ነግድም አለን እናተርፍም አለን የምትሉ እናንተ ተመልከቱ። ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖር ይህንን ወይም ያንን እናደርጋለን ማለት ይገባችኋል ይላል መጽሐፍ ቅዱስ። አታቅዱ አይደለም እያለ ያለው፣ ስታቅዱ ግን በእምነት አቅዱ። እግዚአብሔር ከፈቀደ ይህን አደርጋለሁ በሉ እያለ ነው። ለምን ነገ ምን እንደሚሆን አናውቅ ወገኖቼ። እኛ ታይቶ ጠፊዎች ነን። ሩቅ አስበን ቅርብ የምናድር ነን ወገኖቼ። ስለ ነገ በእርግጠኝነት ማወቅ የሚችላለ ነገ እንጠራ፣ የዛሬ ሳምንት እንጠራ፣ የዛሬ ወር በሞት እንወሰድ የምናውቀው ነገር አለ። ነገ የእግዚአብሔር ምስጢር ነው። ነገ የሥላሴ ምስጢር ነው። ለእኛ የተፈቀደልን ግን ዛሬ የተቀደሰው መኖር ነው ወገኖች። ስለዚህ እግዚአብሔር ከፈቀደ ይህንን ወይም ደግሞ ያንን አድርጋለሁ ማለት ይገባል። ይሄ የአንደበት ኃይሉ ነው። ይሄ ብቻ አይደለም፣ እወድሃለሁ እወድሻለሁ የሚለውን ቃል መጠቀም ይህም የአንደበት ኃይል ነው። እኛ ብዙ ጊዜ ይሄ ቃል ለተቃራኒ ጾታ ብቻ ይመስለናል። በመንፈሳዊ ኅብረት መካከል ይህንን ቃል ልንጠቀም ይገባል። በጎረቤቶች መካከል፣ በወንድማማቾች መካከል እወድሃለሁ እወድሻለሁ መባባል ይገባል ወገኖች። በሀገራችን በጣም የተጨቆነ ቃል ምንድን ነው ካላችሁኝ እወድሃለሁ የሚለው ቃል ነው። ተጨቁኗል። ስለዚህ ስሜታችንን መግለጥ ይገባል። እግዚአብሔር አንደበትን የፈጠረልን ስሜታችንን፣ ፍቅራችንን፣ ብሶታችንንም ጭምር እንድንገልጥበት ነው እንጂ ታፍነ እንድንኖር አይደለም። ደግሞ ሶሎሞንም ይላል ከተሰወረ ፍቅር የተገለጠ ዘለፋ ይሻላል ይላል ወገኖች። ፍቅርን መግለጥ ያስፈልጋል። የእውነት ከሆነ በሽንገላ አይደለም፣ የእውነት ከሆነ እወድሃለሁ ወድሻለሁ መባባል ወገኖች ኃይል ይሰጣል። ዛሬ ለመኖር አቅም ይሰጣል፣ ብርታት ይሰጣል። ይሄ ብቻ አይደለም፣ አይዞ አይዞሽ መባባል። ይሄ ቃል አሁንም እንደው የሚያስፈልገው በስራ ለደከመ ሰው ብቻ ይመስለናል፣ ግን አይደለም። ታሞ ለሚያቃስትም አይዞ ማለት ይገባል። ዙሪያው ገደል ለሆነበት፣ ቀትሩ ለጨለመበት፣ በመከራ አለንጋ ለሚገረፍ አይዞ ማለት ይገባል ወገኖች። አይዞ
የሚለው ቃል ለሞት የሚያንቀላፉ ሰዎችን ያነቃል። አይዞ የሚለው ቃል ከመቀነት ይልቅ ወገብን ያጠብቃል። ወገኖች እንደው ምን ይባላል? በመከራ ውስጥ ያለ ሰው ብዙ ቀለብ አያስፈልገውም። ቀለቡ አራት ፊደል ነው። እሱም አይዞ ማለት። እግዚአብሔር አምላክም በብሉይ ኪዳንም በአዲስ ኪዳንም ካያችሁ ቅዱሳኑን የሚያበረታበት አንደኛው ቃል አይዞ የሚለው ቃል። አይዞ አትፍራ አላልኩህምን? ብሎታል እኮ ኢያሱ። በአዲስ ኪዳንም በምድር ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌያለሁ። አይዞ የሚለው ቃል ያበረታል ወገኖች። የተሰበረውን ልብ ይጠግናል። ተስፋ የቆረጠውን ልብ ተስፋ ይሆናል ወገኖች። ስለዚህ ይህንን መጠቀም ሲጀመር እኛ የተጠራነው ሰዎች እንድናጽናና ይጸልያለሁ። አንዳንድ ጊዜ ጌታ ሆይ መፍትሄ ሰጪ አድርገኝ፣ እንደ አጽናኝ አድርገኝ እላለሁ። ምክንያቱም የተጠራንበት ዓላማ ስለሆነ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይም አጽናኑ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ ተብሎ ተጽፏል። ስለዚህ አይዞህ ማለት ይህም የአንደበት ኃይል ነው። ይሄ ብቻ አይደለም፣ መመረቅና መባረክ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ተጽፏል። ክፉውን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና የሚል ቃል አለ። ስለዚህ መመረቅ ወገኖች፣ ያደጉ አገሮችን ካያችሁ መሪዎቹ ጠግበው እኮ ሁሉ ነገር ተመቻችቶላቸው መሪዎቹ በእግዚአብሔር ስም አገራቸውንና ሕዝባቸውን ሲባርኩ ታያላቸው። እኛ በድህነት ውስጥ እየኖርን ሳንጠግብ የእግዚአብሔርን ስም ማንሳት አፍረናል ወገኖች፣ አፍረናል። ስለዚህ በእግዚአብሔር ስም ሀገሩን ልንባረክ ይገባል። ነገሥታቱ፣ የሃይማኖት አባቶች ሀገራቸውን ሊባርኩ ይገባል። ወላጆች ልጆቻቸው ሊመርቁ ይገባል፣ ሊባርኩ ይገባል። መመረቅ እየቻለ ለምን እንረግማለን? ማጽናናት እየቻለ ለምን እንሰብራለን? ተራጋሚ ራሱን ደርጋሚ ይባላል። ልጆቻችሁን እየረገማቸው የምታሳድጉ ከሆነ ዞሮ ዞሮ መጨረሻ ላይ የምትጎዱት እናንተ ናቸው። ስለዚህ መመረቅ። እግዚአብሔር ዘመንን ሁሉ ይባርክልን። እግዚአብሔር እቅድህን፣ ሐሳብህን፣ ተግባርህን፣ ሥራህን፣ የምትወደውን ሁሉ እግዚአብሔር ይባርክልን። እግዚአብሔር ትዳርህን ይባርክልን። እግዚአብሔር መውጣት መግባትን ይባርክልን እያሉ ወገኖች፣ ወላጆች ልጆቻቸውን ሊባርኩ ይገባል። የበረከትን ድምፅ ልናሰማ ይገባል። ይሄ የአንደበት ምንድን ነው? የአንደበት ኃይል ነው። ይሄ ብቻ አይደለም። ሰላም ላንተ ይሁን ወይም ሰላም ላንቺ ይሁን ወይም ደግሞ ሰላም ለዚህ ቤት ይሁን ማለት ይሄም የአንደበት ኃይል ነው። ጌታችን ተናግሯል በሉቃስ ወንጌል ምዕራፍ 10 ቁጥር 5 ላይ ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። ሰላም ለዚህ ቤት ይሁን ማለት የመጀመሪያው የትንሣኤውን ነገር መመስከር ነው። ጌታችን ወደ ሲኦል በአካለ ነፍስ ሲወርድ መጀመሪያ ያሰማው ቃል ሰላም ለኩልክሙ፣ ሰላም ለሁላችሁ የሚለው ቃል ነው። ስለዚህ ትንሣኤውን ያስታውሳል። ይሄ ብቻ አይደለም። ሰላም ለዚህ ቤት ይሁን ማለት ሰውየውን በገዛ ቤቱ እንደ ማስተናገር ነው። ምክንያቱም ሰላም የእግዚአብሔር ስጦታ ነው። ሰላም የጥንቃቄያችን ውጤት አይደለም። ሰላም ስለ ሰላም ነጭ ርግብ ስለ ለቀቅን የሚመጣ አይደለም። ሰላም ስለ ሰላም ስለ ዘፈንን አይመጣም። ሰላም ስለ ሰላም መንገድ ዘግተን ስለ ተሰበሰብን አይመጣም። ሰላም የእግዚአብሔር ስጦታ ነው። ሰላም የሚንቆረቆረው ከእግዚአብሔር ዙፋን ስር ነው። እዛ ነው ጌታ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጠው አይነት ሰላም አይደለም። ዓለም ሰላም የሚለው ጥይት ሳይተኮስ ካደረ ነው፣ ቦምብ ሳይፈነዳ ካደረ ነው። ዓለም ሰላም የሚለው አካባቢው ረጭ ካለ ጸጥ ካለ ነው። እግዚአብሔር ግን ሰላም የሚለው የልብን ረፍት ነው። አካባቢው ድብልቅልቅ ሊል ይችላል፣ ከተማው ሊናወጥ ይችላል። በዛ ውስጥ ግን የልብ ረፍት ካላችሁ፣ የሰከነ ሕይወት ካላችሁ፣ የተረጋጋ መንፈስ ካላችሁ ይሄ የእግዚአብሔር ሰላም ነው ወገኖች።
ስለዚህ ይሄንን ሰላም የምናካፍልበት መንገዱ ሰላም ላንተ ይሁን ሰላም ላንቺ ይሁን የሚለው ቃል ወገኖቼ በተለይ ባሁን ዘመን ይሄንን ቃል ለደዋውት ያስፈልጋል ሰላም ከሰው ልጅ ይራቀ ሰላም ከትዳር ሰላም ከቤተ ክርስቲያን ሰላም ከሀገር ሲርቅና ያለን ወገኖቼ ስለዚህ ይሄንን ቃል መናገር እግዚአብሔርን ሰላም ወደኛ መጋበዝ ነው እግዚአብሔር ይርዳን ማለት በመጨረሻ ጸልይልኝ ማለት ወይም ጸልይልኝ ያሉ የጸሎትን ኃይል መጠየቅ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ መናገር የሚገባኝን እገልጥ ዘንድ እናገር ዘንድ ስለኔ ምን በሉ ብሏል ስለኔ ጸልዩ ሐዋርያው ቅዱስ ጳውሎስ እንኳን እስከ ሶስተኛው ሰማይ ድረስ የተነጠቀ የመላእክትን ዝማሬ የሰማ በነጠላው ዘርፋ ጋር እንትን የሚያወጣ የቤተ ክርስቲያን ማህይቶት የሚባል የቤተ ክርስቲያን ብርሃኗ መዶሻዋ ቅዱስ ጳውሎስ በዘመኑ እስከ ምድር ጥግ እስከ ስፔን ድረስ ሄዶ ወንጌልን የሰበከ ቅዱስ ጳውሎስ ስለኔ ጸልዩልኝ ብሏል ስለዚህ እኛም የጸሎትን እርዳታ ልንጠይቅ ይገባል ሰዎችን ጸልዩልን ብለን እነሱ እንኳን ቢረሱት ባይጸልዩልን እኛ በሰው ፊት ራሳችንን አዋርደናልና ስለ ትህትናችን እግዚአብሔር ምን ይለናል በመልካም ያስበናል ወገኖች ስለዚህ አንደበታችሁን ለመልካም ነገር ተጠቀሙ አንደበት ኃይል አለው ቀድምን ብያችኋለሁ በግቤ ላይ አንደበት ይሰብራል አንደበት ይጠግናል አንደበት ያጽናናል አንደበት ያሳብዳል ወገኖች ስለዚህ ሁሉ ጊዜ እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ይሆነውን እየመረመራችሁ መናገር ያስፈልጋል አንደበትን በመልካም ቃል ለመሙላት ትልቁ ነገር ደግሞ ዋናው የእግዚአብሔር ቃሉ ከት በእግዚአብሔር ቃሉ ከት ማደግ ሁሉ ጊዜ የእግዚአብሔርን ቃል መስማት ሁሉ ጊዜ የእግዚአብሔርን ቃል ማንበብ ምክንያቱም ሰው የሚናገረው ከልቡ ሞልቶ የተረፈው ነው በልባችሁ ዝሙት ከመላ በልባችሁ ስድብ ከመላ በልባችሁ ተንኮል ካለ ያንኑ ነው የምታወጡት በልባችሁ ግን እግዚአብሔር ቃል ከመላ በልባችሁ በጎ የሆነ እግዚአብሔር ሐሳብ ከመላ የምታወጡት ያንኑ ነው ስለዚህ ሁሉ ጊዜ መስማት ቃሉን ማንበብ ይገባል